سلام اعترف. هات اللي بان دراتشو عطا وشوفو سلام اعترف اللاتشو هار هار سرع اللي اتنا ارى عام جمرة الثاني عندي جامد قيرنا داني يا بيتكو يسرع لو سلبشة من بعثي نبرشا عشو اللي اتمت عندي ايش يخيط ايدي እዚህ ስንገይ ደግሞ ከወይዘሮ ህይወት ሰጠይ ጋር የምናደርገውን ቆይታ ወደ እናንተ ለናደርስላችሁ ስለወደድን ነው። ወይዘሮ ህይወት ማነች ለምትሉ ሙሉ ፕሮግራሙን ወደ እናንተ እዚህ ጥራጥሬ ከመታዘጋጅበት መካዘን ውስጥ ተገኝተናል። እዚህ ውስጥ የሚሰራው ማንኛውንም ስራ እያገዝኳት ህይወቷን ትነግረናለች ማለት ነው። አሪፍ ህይወት። ስለዚህ አሁን መጀመሪያ ስራችን ምንድን ነው? ለመፋት ማመጣ ከበጠን በኋላ ወደ እንቁላል እንተካለን። ከተተካ በኋላ ደግሞ እናበጥራለን ማለት ነው። ስለዚህ የመጀመሪያው ስራ ማበጠር ማለት ነው። ደባ ቆዛ ላይ ይለቀማል ማለት ነው። ታዝዘሽ ነው ወይስ ራስሽ ታስበሽ ነው? ይሄ ምን እናረጋለን ማለት ነው? እሺ ታስካለን ትራስ ይፈጣል። ግን ተከፍቶ ይቀመጣል። ተከፍቶ ይቀመጣል። ይፈልግ ይፈልጉ አካል ይሄ ተከፍቶ ይሄዳል። አባራ ራስ ይሆን እንት ነው መውጣ የለው መውጣ የለና በጣም ቦታ ጥራታለን። ፍላጎታችን ከባድ ነው። የትቀሰው ከሰራሽ ፍላጎትሽ እየጨመረን እንደሄደው አሁን እየጨርሰናል። እሺ ሌሎቹ ስራው ይቀጥላል አይደል? ይቀጥላል። ስራው ይቀጥላል። እሺ ግን እኛ ምን ቀጥለው ወደ መከካት መከካት ከዚህ ነው ዘርምነት? አዎ ከዚህ ዘርምነዳለን። አዝጋሽታችሁልና ልጆች ይተከካለ ታይ ካብደም ይሄ አይ እሺ ማይቻል የለም ይቻላል አይዞሽ ጀግና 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 እሺ ወንኪ ጫምሪ በትንሽ አይ አክስል በተፋገኝ በቃ አዎ ግድ አይደል እንዳይነሳ ሲገኝ ግድ ነው ወደ ቀጣይ ደግሞ እናመራለን ማለት ነው። ሳምሳ ዘጋሽተናል። ምን ምንሽ ነው ይሄ? ነፍሰ ጡር ያለሽ እንደዚህ ነበር መሰለኝ። ሰራሉ እስከ ስንት ወርሽ ሰራሽ? እስከ 9 ወርሽ ትራንድ ወልድ ዛሬ ሰርቻለሁ። እንደዚህ እየተሸከምሽ? አዎ አራጤ ሁሉ ነፍቻ እ ስለዚህ ነፍሰ ጡር ነኝ ምናምን ብሎ ማምናት የለም። አይሰራም ልጅ አይሰራ አስታሙ ቃይስ ብሎ ተናንት ላይ መንከባለል ምናምን የለም። ተናንት ላይ ወልድ ነው ነው ጤፍ የነፈፈች ይሄልኩኝ አይሰራ ቆደብደሽ እሺ አይን 50 ችንን ጨርሰን አተር ምን ይቀረናው? አተር ጨርሰና አሁን ዳቀላችን ጨርሰናል። አተር ወደ አተር እሺ አተር እናስፈታለን። መቼም ታሰርፊኝ? እህ መቼም ታሰርፊኝ? ታሰርፊያለሽ እንግዲህ አይደል ነገር እዚህ ጋር ቁጭ በይና ቴንክስቲ ወከሪ አይ ታብድሽም ሻይ ቡና ነው መቼ መሰለሽ 2007
2009 ማለት ነው የተጀመረ። ከዛ በፊት አልነበርኩ ሌላ ቦታ ላይ ነበርኩ። አርባ ሀገር ነበርኩ። ከዛ ተመድሼ ነው አምሰራ። ስንት አመት ሰራሽ አርባ ሀገር? 5 አመት። ከዛ ንግድ ሀገር ይመጣሽ? ሀገር አይደል? ሀገር አይደለ? የግድ ሀገር ስለሆነ ወደዚህ መጣሁ። ከዛ ከአርባ ሀገር እንደመጣሁ ሻይ ቡና ጀመርኩ። የጀመርኩትበት ምክንያት ከዚህ መጣሽ ሌላ ምሰራ ያለሽ ከትንሽ ስትነሺ ነው ትልቅ የምታገኘው። በትንሽ ናት የተጀመረችው። በአምስት ሺህ ብር ሻይ ብርጭቆ አለ፣ ብዙ ነገር አለ። እንዳታርብሽ ደግሞ እኔ ትንሽ ልገዝሽ፣ እንዳይደክምሽ፣ ተነፋራ እንዳይሆንብሽ እንድች እንድች አድርጌ ልገዝሽ። አዎ አይዞሽ፣ በዛው ሞክሪና ባመጣዋት ከዛሽ በተመለስኩባት ባመጣዋት ነው አሁን መንቀሳቀስ። ከሻይ ቡና ይኸውልሽ ሻይ ቡና ከአመት ምናምን ነው የሰራው። ከአመት ጀመርኩ፣ ከግማሽ ጀምሬ ነው ይሄን የጀመር፣ ከግማሽ ኩንታል እና 5000 ብር ስንት ወጣላት? እቁብ ትጠያለሽ። ቁባ እየተስፋፋች ስትመጣ እችን ደግሞ እየጨማመርንባት መጣን ወደዚች። እሺ 5000 ብር በአመት ስንት ወለደች? በአመት የወለደች በአምስት ሺህ ብሯ 12 ሺህ ደግሞ እያባዘው ደግሞ እየጨመር 24 ሺህ እያለች ትመጣለች ማለት ነው። 24 ሺህ ገባች። እሺ ከዛ ከአመት በኋላ ምን አደረች? ከአመት ደግሞ ወደሽ መጣ። ባልትናው ገባች። ወደ ባልትና እንዴት አሰብሽ? ባልትና ከመጀመር ከትንሹ ልጀምር ብያል። በስንት ልጀምር? 10 ሺህ ብር ናት የዘች። በቃም ስለሌለ ምጣዷ ምናምኗ የእህል ወረትም ስላለ ፈተንሽ አብቅቶም ተበድራለችብኝ። ያችን ተበዳድሬ አዎ ያችን ተበዳድሬ ነው እርሻው የምሰራ እና አሁን እቁባንም እያልኩ ብድሬንም እያልኩ ማሽኔንም እኔንም እያልኩ የራሴ ጥረት ግረት ነው እና እየበሰለ ስለሆነ ጓያ ጓያ አንደኛ ሶም ስለሚፈልገው ቶሎ ተቀባይነት ስላለው 2 ኩንታል ለመጀመሪያ ሰራተኛ ግድ አይደል? እኔ ሳጥብ እነሱ ይቆላሉ። ሁሉም ብቻሽን አይደለም። አንድ ስራ ስትሰሪ እኮ ተካፍለሽ ነው የምትበይው። ገብቶሻል? እሷ ደግሞ ከኔ መማር አለባት። ከኔ ስትማር ደግሞ እሷ የኔን አጃ ይዛ የራሷን ደግሞ ትጀምራለች። አዎ እና እቺ እንዳትከብድሽ አንዴ እኔ ልገዝሽ። አዎ ጀግና ነሽ። ኧረ እንድቻርጌ ገለጥለጥሳል። ጀግና ነሽ ወበዝ። አዎ ስንጨርስ ወደሱ እንደፋለን። ትንሽ በሰል ይበል ብዬ ነው። አዎ ቀስያት ደግሞ ሽምብራይትን አስያሽ ባቄላሽ ማታሪቱ በቃ ከትንሽ እያጋዘርሽ ትሄጃለሽ። ስንት አመት ሰራሽ ከዚህ? አሁን ከዚህ አሁን 3 አመት ነውና አሁን ማመርተው ጓያ፣ እሺ፣ አተር፣ ባቄላ እነዚህ በቃ ጥራጥሬዎች ማለት ነው። አዎ ጥራጥሬዎች ንቆ። አዎ ሲቆይ አዎ ንቆ ትገልብጠው መሰለኝ። አዎ እሺ። አዎ እንደዚህ ማለት ነው። አዎ እንዳቃጥሽ ቀላል ስራ መገልበጥ ነው። አዎ አንደኛ እሳት የማይበላሽ። አይ ምድጃ ቆንጆ ነው። እሳት አያጋልጥም። ምናልባት በረምሳት በቃ ትጨምር አንቺ አልጨምሪ። እሺ ጨምሪ። ስለዚህ እረፍት የለም ማለት ነው። ቃሉ ሙሉ ስራ ነው። ለቃሉ ሙሉታችሁ እንግዲህ እረፍታችን ውድቀን ናት። እሺ ያቺ ደግሞ የተመጠየቂያችን ቀን ናት። አሁን ያዥና አዎ አሁን እኛ ለውጣችን ምን መሰለህ፣ እራሳችን ሰርተን እራሳችን ጎዶሎ ዕቃ ያለንን እናሟላለን። ገብቶሻል? አሁን ማሽን አለችኝ። እኔን ህይወት እናዶራል አይደለ? አብረን ነው የምንሰራለሽ። ስለዚህ እሷ ስራ ጥራጥሬ ደግሞ ታያለች። እኛ ደግሞ እዚህ ጋር እንቆጣጠራለን። ምን ምን ለውጥ አገኛችሁ እዚህ 3 አመት? አሁን ለውጣችን ምን መሰለሽ፣ አንደኛ ህዝብን ዘን እያየሽ ነው፣ ተካፍለሽ ነው የምትበይው።
ህዝብሽን እዛሽ ነው የምትንቀሳቀሽ። ስራው ደስ ይላል በጣም። ጉልበት ይጠይቃል። አሃ ጉልበት ይጠይቃል። እሺ እና ያህል ነው እንደ በጣም ብዙ ስራ ነው የምትበቀናለ አጋር። አሁን ምን መሰለሽ፣ አሁን ስራው ቀዝቀዝ ያለ ነው። አሃ አሁን ዩኒቨርሲቲ ሲከፈትልን ምናምን ስራ ይኖራል። እና ያው እባክሽ ጠይቀሽ ገበያ ፈልግ። ያቺን ሁለት ኩንታል እንዴት አድርጋሽ ሸጣችኋት? መቼ ገበያ ናሙና ትሄጃለሽ? እንት ትገዛኛለሽ? እንት ይና በፌስታል ትወስደሽ ማሙና ሳይትሽ ትገዣ ትሸጣለሽ። ያቺን እስከምትለመጅ ከባድ ነው። ዋጋ ወርደሽ ነው የምትሸጭ። ቀንሰሽ ትሸጫለሽ። ቀንሰሽ ከሸጥሽ በኋላ አንዴ ከተለመደልሽ ደግሞ ካሽ ባይ ካሽ ሳይሆን ዛሬ ወስደሽ ዱቤ ነው ደግሞ ሳምንት እቺ ሽጫ ሰጣለሁ ያለሽ ያቺን ጠቀሽ ደግሞ ትቀበያለሽ። እንደዚህ ዱቤ እንደፈራለሽ። አዎ እንደዛ ካሽ በካሽ የለም። ሁለት ቁርአን ተፈጀባት ሁለቱን ካለመሰል አልፈጀም። በሳምንት ለማግባባት ደንበኛን ለመቀበል ጸባይሽ ደግሞ ያስፈልጋል። አሳይተሽ ሂሳብ ደግሞ ለመለመር ስትይ የሁለት ብር ቅናሽ ታደርጊያለሽ ለማግኘት ስትይ። ከዛ ከተለመርሽ በኋላ ደግሞ ስልት ለማምሽ ትጨምሪያለሽ። ደግሞ ዱብም እንደገና ደግሞ ትእዛዝ ሲመጣ ደግሞ ይደወልልናል። 10 ኩንታል 5 ኩንታል ምናምን ሲባል የተባልነው እናደርሳለን። ስለዚህ በዛ 2 ኩንታል የተጀመረ አሁን 5 ኩንታል አሁን ተመስገን ይሰራለን። ለምሳሌ ባቄላ 5 ኩንታል ታስገባላችሁ? አሁን ባቄላ 30 እናስገባለን፣ 20 እናስገባለን። እንደ ትእዛዛቸው ትእዛዝም እንደዛው አተርም እንደዛው 20 30 እስከ 40 እንደርሳለን። ሽምብራም እንደዛ ጥራጥሬ ሄሎች ጓያም እንደዛው ለውጡ ምን መሰለሽ? አሁን እኛ የገዛ ማበጠሪያ ማሽን፣ መፈልፈያ ማሽን ሁለት አለን፣ መከኪያ ማሽን አለ። እሱ ማለት መኪና ሰልሽ መኪና ማመላለሽ አለን። እሱም ገዝታችኋል? ምን አይነት መኪና? ይሄ ሶስት ግን ዱቤን በጣም እየነገርኩሽ ነው። ልጆቼ ላይሻል አዚህ እንዴት እንደሰራው አይተሽኛል። ወልጄም ሆነ አርግዤ ስራ አይገደልም። ስራ ነው አይደለ? ስለዚህ ስራን አለመናቅ ትልቅ አስተዋጽኦ አለው ማለት ነው። አንደኛም ያበረታትሻል፣ ሁለተኛም ደግሞ ልጅ አያግድም። ሴት ልጆች አሉ። አንዷ 8 ዓመቷ፣ አንዷ 4 ዓመቷ ትንሿ ልጄ አሁን በቀደም ነው ልጆቿን ያከበረች 1 ዓመቷ። አንድ ዓመቷ አንድ ዓመቷ አይዞሽ ልቀይርሽ እንዴ እሱ እንትን አልተላልሽም። ማበጠሪያ ጉልበት ይፈልጋል። ግን ይሄ የራሴ ስራ ነው ካልሽ፣ ይሄ የእኔ ስራ ነው ካልሽ የማይለመድ የለም። ገብቶሻል? የማይለመድ ስለሌለ ትለምጂዋለሽ። ለምን ስራዬ ነው ብለሽ ስላልሽ ማለት ነው። አሁን ስራ ያልሆነን ስራ ስንሰራው ነው የሚከብደን። ወይ ትንሽ ነን ያኔ 5-6 ነው የነበሩ። አዎ እንደዛ ነው የነበሩልን። አሁን ብዙ ስራ ሲኖር ስንት ሰራተኞች ትቀጥራለሽ? አሁን ብዙ ስራ ሲኖር ከሀያ ትቀጥራለሽ። አዎ ከሰላሳ ትቀጥራለሽ። ሁሉ ስራ ስትሰሪ እስኪ አሁን መቼም ችግር አይደርስም አይባልም አይደለ? እንደው የደረሰብሽ ችግር እማትረሺው ምንድን ነው? መቼም የለም አይባልም። ስራ ስትሰሪ ዝም ብሎ አይሰራም አይደል? ገጠመኝ ይኖራሉ። ግን አንዴ መብራት እንትን ብሎን መስራት እየፈለግን አልጥሻለሁ የአንድ አመት መብራት እንዲህ ብለውን ማለት ነው። አሃ እዚህ ስራ ላይ አበዛውብሽ መሰለኝ፣ አብዝቼብሻለሁ መሰለኝ። እና ያን ቀን ነበረ አንድ ስራ ስትሰሪ ሁሉም ነገር ስኬት አይሆንልሽም። እስቴፕ በስቴፕ ካልሆነ
አስቸጋሪ ነው ስለዚህ መብራት አስቸግሮኝ የነበረ አሁን እግዚአብሔር ይመስገን መብራት አገኘው አዎ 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 አሁን እግዚአብሔር ይመስገን መብራቴን አግኝቼ እኔም ደስ ብሎኝ እየሰራሁ ሴት ልጅና ተስፋ መቁረጥ የለባትም መበርታት አለባት ቀንም ትቀጥላል ጊዜ እኮ ይቀጥላል አይደለ ተስፋም ካልቆረጥሽ ደግሞ ይቀጥላል ማለት ነው እና ሴት ተሰራች ማትለወጥ ማትቀየርበት ነገር የለም ስለዚህ ግን ያስፈልጋት ጥረትና ትሰራም ደግሞ ትግስተኛ መሆን አለባት አርብ ዕለት ሰርጀሪ ልትሰራ ሐሙስ ዕለት ተራርችን ወጣ ተፋ ነበረ አበጥር ነበር እተካ ነበረ እና አርብ ሁለት ሰዓት ነበር ሁለት ሰዓት ነበር ሰርጀሪ የሚሰራበት ቀን ማታ ሂጄ ነው ያደር ተራርች 10 ሰዓት ተኩል እንደ ቢሮ ሰራተኛ ቋቋጥ ብዬ ነው የገባው ሆስፒታል I'm going to go to the house. I'm going to go to the house. ጓያ ብቻ ነው በማሽን መሆን ያለበት ስለዚህ ለጓያ ነው ለጓያ ይቆራል አፈርና ሽምብራ ዝለ ነው አዎ አጣሚ ነው በጣም ነው ያደረሰው በጣም ያደረሰው አሁን ይሄ ለተካተ ነው ለከ ለተካተ አዎ አሁን ይሄ ሌላ ሰው ይተካበታል ተካላው ታዲያ ስለማይቆም አዎ ሌላ ሰው ይተካበታል ምን አባ አዎ እሺ ዘን እሺ I can't. I'm going to go to the house. I'm going to go to the house. I'm going to go to the house. Ah, I'm going to go
يا برتا تشال بولبت يهونشا تنكارا تهونيالش يا ياد ياسبستا من اندزانا مفلقو من اندزانا اهون اندى يوك انجري هزي تقبابنا نتلمنا بتعام تقبابنا بتعام من فوتا بتعام انشاون بما بتعلين يا ايشيني اغنيشيني قوايا سنقولا بنا يرموتا الناس ازنشالا مكاتو يقرفنا موچو كبارنا يا هانو ينيان يا داقفن በጣም ከባድ ነው በጣም ከባድ አይደለም ጥሩ ፈጋስ ተመልካቾቻችን ምንትዋ ፕሮግራም ላይ ትገኛላችሁ ዛሬ ምንትዋ ፕሮግራማችን ቀበሌ 10 አካባቢ ተገኝተን ከወይዘሮ ፍወት ሰለይ ጋር ቆይታ ያደረግን ነው እንግዲህ ይህ ደግሞ መንግስት ያመቻቸላት ሼድ ነው ግን እየሰራችና ጥሩ ደጃፍ እንቀስት መጣ እንዴት ጣባት በተከራየችው ቤት ደግሞ እየሰራው ነው ብላኛለች ስለዚህ ያቺን ቦታ ደግሞ ጎብኘት እናድርጋት እንሄድና እስኪ ትጎበኛት እሺ ምንም ማለት ማጣባት ነው ያቺ አዎ
እሷንም ላጥባብላለች ምክንያቱም ዘግይተናል ቆይተናል ስራለን አዎ አዎ ስለዚህ ወደዛው እንሂድ አዎ እሺ በጥንካሬ የተሞላ ስራ እንግዲህ ቀደም ሲል እንዳየነው እዛ መኪኖችም ቆመው ሲያወርዱ ሲጭኑ ጋሪ ባጃጅ ይሄ ሁሉ የሆነው በዚህ 3 አመት ውስጥ ነውና ጎበዝ ጠንካራ ነሽ እንደው በዚህ አጋጣሚ ወደፊት ምን እቅድሽ እስቲ እቅድሽ ንገሪ ትልቅ ቦታ አግኝቼ ህዝቤንሽ የበቆስ ደስ ይለኝ እና አመሰግናለሁ በጣም ስለልብስሽም አመሰግናለሁ ልብስሽንም ላስረክብ አመሰግናለሁ።